ሰላም ጓደኞቼ እንዴት ናችሁ? በዛሬ ቪዲዮ ቤታችሁ ውስጥ ሆናችሁ በብሎኬት እንዴት የአበባ ማስቀመጫ መስራት እንደምትችሉ በቀላል እና የሚያምር ማስቀመጫ እንዴት እንደምትሰሩ እናያለን ከጓደኛዬ ጋር ሆኜ ማለት ነው። መጀመሪያ ስፕሬይ ጥቁርና ጎልደን ስፕሬይ ትገዛላችሁ ማለት ነው። ይሄ ጥቁር ነው። ጥቁሩን ትቀቡታላችሁ ማለት ነው። ስፕሬዩን እንረጭበታለን። ከዛ በኋላ 3 ብሎኬቶች ነው የሚያስፈልጉን። መሃል ላይ ጥቁር፣ ከላይ ጎልደን፣ ከስርም ጎልደን ማለት ነው። አሁን አቀባቡን እናያለን ማለት ነው። እንግዲህ እንደተባባልነው ይሄው ጥቁሩን የቀባነው አለ። ጊዜ ለመቆጠብ ደግሞ ጎልደናችንን ወርቃማውን እንደዚህ ቀብተናል። ወርቃማ የቀባናቸው 2 ናቸው ማለት ነው። ስናስቀምጣቸው አንድ ወርቃማ ከስር፣ ከዛ ጥቁር ከላይ፣ ከዛ የመጨረሻ ከላይ ደግሞ ጎልደን ይሆናል። ጥቁሩ መሃል ላይ ይሆናል ማለት ነው። ከዛ በኋላ አሁን ደግሞ ከደረቁ በኋላ በደንብ እንዴት አድርገን ሴት እንደምናረግና አበቦቻችንን እንዴት እንደምናስቀምጥ ከአበባ ማስቀመጫም ውጪ የፈለጋችሁትን ነገር ኢቭን ቲቪ ማስቀመጥ ራሱ ትችላላችሁ። የሚፈልጉትን እቃ የመጨረሻውን ስታስቀምጡት እንደዚህ ነው የሚሆነው ማለት ነው። እና እንደምታዩት የሌለ በቃ የሚያምር ቅብ ነው የሆነው። ጎልደኑ በጣም ያምራል። መሀል ላይ ደግሞ ጥቁሩ መኖሩ የሌለ ውበት ሰጥቶታል ማለት ነው። አሁን እሺ ኦሬዲ ሰራርተን ጨርሰናል። የማስተካከል ስራ ነው የምንሰራው ማለት ነው። ቤታችን ውስጥ ነን ያለ ነው። ጎልደኑን መጀመሪያ ላይ እንደተነጋገር ነው ከስር ነው የሚሆነው። ጎልደኑን እንደዚህ እናስቀምጣለን ማለት ነው። ከዛ በኋላ የቀረን ጥቁር አለ። አንዷን ጥቁር እንደምታዩት መሀል ላይ ስፔሷን በደንብ ጠብቀን አንግሉን ጠብቀን እናስቀምጣለን። ከዛ ከላይ የቀረችውን ጎልደን ሶስተኛ ላይ ከላይ የመጨረሻ እንደርባታለን ማለት ነው። እንደምታዩት እንዲህ ራሱ ቢቀመጥ ውበት ያለው ነገር ነው። በጣም ነው የሚያምረው። አሁን አበባችንን ከላይ እናስቀምጣታለን ማለት ነው። እንደምትመለከቱት አሁን በቃ 3 ብሎኬት እና 2 ስፕሬይ ነው የተጠቀምነው። በዚህ መልኩ ምርጥ የአበባ ማስቀመጫ ሰርተናል ማለት ነው። እኛ ጋውን እዚህ ጋር አስቀምጠናል። አንድ ሌላ ደግሞ እንደምትመለከቱት እዚህ ጋር የቲቪውን ማስቀመጫ ቲቪው ሴቱ አለ። ከሱ ጎን ሌሎች 2ቶችን ተጠቅመናል ማለት ነው። ያዛጋ የተጠቀምነው 3ኛ ነው። ሳሎናችሁን በዚህ መልኩ ውብና ምቹ ማድረግ ትችላላችሁ ማለት ነው። ይህንን አይዲያ ያመጣልን ወንድማችን ጆሲ ነው ማለት ነው። ቀራችሁ እንግዲህ እኔ ነኝ። ይህንን ቪዲዮ ያቀረብንላችሁ እኔና ጆሲ በመተባበር ነው። ያገኛችሁት ደግሞ ፋንታሁን ቲዩብ ላይ ነው። ቪዲዮዎቹ ከተመቻችሁ እና አይዲያውን ከወደዳችሁት ቤታችሁ ላይ ተግብሩት። ላይክ፣ ኮሜንት እና አይዲያችሁን ሰብስክራይብ ማድረጋችሁን ለቤተሰብነት አትዘንጉ። እንዲሁም ለሌሎች ጓደኞቻችሁ ሼር አርጉ። አዳዲስ ሌሎች ነገሮችን ከቴክኖሎጂ ጋር የተያዙ ነገሮችን እና እንዲሁም ማስጌጫዎችን፣ ቲፖችን፣ ፈጠራዎችን፣ ትሪኮችን እናቀርብላችኋለን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። እስከዛሬ የሰራናችሁን ቪዲዮዎች በማየት ተዝናኑ። መልካም ጊዜ ተመኘሁላችሁ።